ሄሎ ጤና ይስጥልኝ ውድ ያን ኢትዮጵያ ሰላም ናችሁ እንዴት ናችሁ እንግዲህ ዛሬም ያው በሌላ ቪዲዮ ተገኝቻለሁ ዛሬ ይዤላችሁ የመጣሁት ያው ከባለፈው የቀጠለ ነው ያው እንግዲህ ባለፈው የጀመርኩት ለጀማሪዎች የሚሆኑ የአካውንቲንግ ትምህርት ነበረ ዛሬ እንግዲህ ያው ከዛ የቀጠለ ትምህርት ነው ማለት ነው ባለፈው እንግዲህ እንዳሳየዋችሁ የተለያየ አይነት ትምህርት አካውንቲንግን በቀላል መንንባርበት ሁኔታ እንዳለ አሳይቻችሁ ነበር ዛሬ እንግዲህ ከዛ የቀጠለ ነው ማለት ነው ዴቢት እና ስለ ክሬዲት አሳይቻችሁ ነበር በቀላሉ ዴቢት እና ክሬዲት ምን ማለት ነው የሚለው ነገር ከዛ ቪዲዮ ሄዳችሁ ማየት ትችላላችሁ ኦቨርኦል ግን እኔ ያው በፊት አካውንቲንግን ስማር የሚመስለኝ ነበር ዴቢት ማለት ጥሩ ነገር ክሬዲት ማለት በጣም አስቀያሚ ነገር ነው የሚመስለኝ በጣም ሚጎዳ ነገር ነበር አርጌ ማስበው ማለት ነው ነገር ግን በዛ ልክ ማሰብ የለባችሁም ክሬዲት ማለት ለምሳሌ አሁን እዚህ ጋር ብታዩ አሁን ሬቬኑ በክሬዲት ሳይድ ነው የሚመዘገበው ሬቬኑ ማለት ደግሞ ገቢ ነው ስለዚህ ገቢ መጥፎ ነገር አይደለም ስለዚህ ገቢ ሲጨመር በሬቬኑ ወይም በክሬዲት ሳይድ ይመዘገባል ማለት ነው ስለዚህ እነዚህ ፕላስ ማለት እዚህ ጋር ያሳያችሁ ላያቢሊቲ ፕላስ ኢኩዊቲ ፕላስ ምናምን በያስቀመጥኳችሁ ያስቀመጥኩላችሁ ክሬዲት በክሬዲት ሳይድ ሲጨምሩ እነዚህ ሬቬኑ ሲጨምር የሚመዘገበው በክሬዲት ሳይድ ነው ለማለት ነው እነዚህ አሴት ድሮና ኤክስፔንስ ሲጨምሩ ወይም ፕላስ ሲያደርጉ የሚመዘገበው በዴቢት ሳይድ መሆኑን ነው ሌላ ነገር ቋንቋ የለውም ማለት ነው ስለዚህ እነዚህ ዋናው ነገሮች ናቸው ነገር ግን በእነዚህ ውስጥ በጣም የተለያዩ ነገሮች አሉ ስለዚህ ዲቴል ወደ አመዘጋገቡ ከመግባታችን በፊት እንዴት ውስጥ ያሉትን ነገሮች መረዳት እንችላለን የሚለውን ነገር ዛሬ ስለ አሴትን በተመለከተ ብቻ አሳያችኋለሁ አሴት ውስጥ በጣም ብዙ ነገር አለ ስለዚህ ስለ አሴት ከተካወቃችሁ የተወሰነ ከተረዳችሁ መመዝገቡ በጣም ቀላል ነው ማለት ነው ከመመዝገባችን በፊት ዴቢት ክሬዲት የሚለውን ነገር ከመመዝገባችን በፊት መጀመሪያ እነዚህ ነገሮች ተርሞችን ማወቅ ግድ ያስፈልጋል ማለት ነው ስለዚህ ሁሌ አሴት የሚመዘገበው በዴቢት ሳይድ ነው ዴቢት ደግሞ ሁሌ ጊዜ በምን ሳይድ ነው በግራ ሳይድ ነው አሴት ሲቀንስ የሚመዘገበው በክሬዲት ሳይድ ነው ስለዚህ አሴት ራሱ ምንድነው አሴትን ከመመዝገባችን በፊት አሴት በራሱ ምንድነው የሚለውን ነገር ማወቅ ያስፈልጋል ማለት ነው አሴት ማለት ሪሶርስ ነው የአንድ ካምፓኒ ወይም የአንድ ቢዝነስ ተቋም የሪሶርስ ወይም ደግሞ ፕሮፐርቲ ወይም ሀብቱ ነው ማለት ነው አሴት ማለት በአማርኛ ሀብት እንደማለት ነው ስለዚህ ይሄ ሪሶርስ ይሄ ሀብት ምን አለው ማለት ነው ሞኔታሪ ኦር ኢኮኖሚክ ቫልዩ ያለው ነገር ነው ማለት ነው ሞኔታሪ ስንል በብር ደረጃ ሊቆጠር የሚችል ወይም ደግሞ ሊተመን የሚችል ነገር ኢኮኖሚካሊ ደግሞ ቫልዩ ሊሰጥ የሚችል ማለት ነው ዋጋ ያለው ነገር ኢኮኖሚካሊ ወጥቶ ገበያ ላይ ሲወጣ ቫልዩ ሊሰጥ የሚችል ነገር በተቀላላ አሴት እንችላለን የተጣለ ነገር ምንም ኢኮኖሚካል ቫልዩ ከሌለው ወይ ደግሞ በሞኔታሪ ሊተመን የማይችል ምንም ቫልዩ የሌለው ነገር ከሆነ አሴት ልንለው ሀብት ልንለው አንችልም ማለት ነው ስለዚህ እነዚህ ሀብቶች በማን ይያዛሉ በኢንዲቪጁዋል ወይ ደግሞ በተቋም ደረጃ በኢንቲቲ ደረጃ ሊያዙ ይችላሉ እነዚህ የሞኔታሪ ወይም ኢኮኖሚክ ቫልዩ ያላቸው ወይም ሪሶርስ ፕሮፐርቲዎች በተቀላላ አሴት ካልናቸው ይሄ አሴት ደግሞ ባህሪያቱ ምንድነው ማለት ነው ፊቸርሊ ምን ያመጣል ኢኮኖሚክ ቤኔፊት ሊያመጣ የሚችል ነገር ነው ማለት ነው ስለዚህ በሲምፕል ቋንቋ it means anything that person owns say ለምሳሌ house or equipment ማንኛውም ሰው የያዘው ወይም ሃውስ ሊሆን ይችላል ቤት ሊሆን ይችላል ኢኩዊፕመንት ሊሆን ይችላል እነዚህ ነገሮች ናቸው ማለት ነው asset is equal to liability plus capital ይሄ የአካውንቲንግ ፎርሙላ ነው አንዷ ፎርሙላ አካውንቲንግ ይሄ ነው asset ሀብት is equal to liability እዳ ሲደመር ካፒታል ማለት ነው ስለዚህ asset የምንለው ነገር እዳንም ይጨምራል ማለት ነው ለምሳሌ ከባንክ ብር ብንበደር ለኛ ምናችን ነው አሴታችን ነው ለምንድን ነው asset የሚሆነው ቀደም ለነገርኳችሁ ኢኮኖሚካል ቫልዩ ያለው ያ ነገር ፊቸር ቤኔፊት ለካምፓኒው ለቢዝነሱ ጀነሬት ያደርጋል ማለት ነው ቤኔፊት ያመጣል ማለት ነው ስለዚህ ሊያቢሊቲም ምንድነው የምንለው አሴት ነው ካፒታልም አሴት ነው ማለት ነው ስለዚህ እነዚህ ነገሮች ማወቅና መረዳት ያስፈልጋል ማለት ነው ለምሳሌ አሴት የምንላቸው ለምሳሌ ፈርኒቸር ይሄ ቴብል ጠረጴዛ ምናምን ነገሮች ማሽነሪ ሊሆን ይችላል አካውንት ሪሲቨብል ማለት ተሰብሳቢ ማለት ለምሳሌ እናንተ እቃ በብድር ብሸጡ ለናንተ ምንድነው ማለት ነው ከዛ ሰውዬ መሰበስቡት ብር አላችሁ ወይም ተሰብሳቢ ብር አላችሁ ይሄ በአካውንቲንግ ቋንቋ አካውንት ሪሲቨብል ይባላል ካሽ ኢንቨስትመንት እነዚህ ነገሮች በጠቅላላ ምንድናቸው ማለት ነው አሴት ወይም ሀብት ናቸው ማለት ነው ስለዚህ አሁን ይሄን ማወቅ አሴት ውስጥ እነዚህ ነገሮች ካሉ አሴት በምን ሳይድ ይመዘገባል ብለናል በዴቢት ሳይድ ይመዘገባል ብለናል ቀደም እዚህ ጋር ስነግራችሁ አሴት በምን ሳይድ ነው የሚመዘገበው ብለናል በዴቢት ሳይድ ይመዘገባል ማለት ነው ምን ሲጨምር ለክ ሲቀነስ ደግሞ በክሬዲት ሳይድ ይመዘገባል ማለት ነው ስለዚህ ካሽ አሴት ነው ካልን ካሽ ሲጨምር በዴቢት ሳይድ ይመዘገባል ማለት ነው ሲቀነስ ደግሞ በክሬዲት ሳይድ ይመዘገባል ማለት ነው ይሄው እዚህ ጋር ምን አለ ለምሳሌ አሁን ማሽነሪ ብንገዛ ምን ሀብታችን ምን አደረገ ጨመረ ማለት ነው ስለዚህ በምን ሳይድ መዘግበዋለን በዴቢት ሳይድ እንመዘግባለን ማለት ነው ለክ ሲቀንስስ
ለምሳሌ ማሽነሪውን ስንገዛ ምንገዛው በብር ነው ስለዚህ ካሻችን ይወጣል ማለት ነው ካሽ ደግሞ አሴት ነው ብለናል አይደለም ስለዚህ ካሻችን ቀነሰ ማለት ነው ስለዚህ በዚህ መልኩ እነዚህ ተርሞችን ካወቀን እንዴት ይመዘገባል የሚለው ነገር ደግሞ በጣም ኢዚ ነው ማለት ነው ስለዚህ ተርሞችን ማወቅ ነው አሴት ሁለት ለእናንተ ለጀማሪዎች ስለሆነ ይሄ ሰራ ያለው አሴት በተለያየ መንገድ ቤዝድ ኦን ሊከፋፈል ይችላል እኔ አሁን ማሳያችሁ ቤዝድ ኦን ኮንቨርቲቢሊቲ ቱ ካሽ ወደ ካሽ በመቀየር ባህሪያቱ በሁለት እንከፍላቸዋለን አንደኛው ከረንት አሴት ወይ ደግሞ ሊኩዊድ አሴት የምንለው ነው ሁለተኛው ደግሞ ፊክስድ አሴት የሚባለው ነው ከረንት አሴት ማለት ያው ስሙ እንደሚናገረው ከረንት ነው የከረንት አሁን ላይ ማለት ነው ያ ማለት አሴቱ በቀላሉ ኢዚሊ ኮንቨርቲብል ኢንቱ ካሽ በቀላሉ ሊቀየር የሚችል ዊዝን 1 years ሊሆን ይችላል ማለት ነው ብዙ ጊዜ ከረንት አሴት የምንለው በአንድ አመት ውስጥ ወደ ካሽ ሊቀየር የሚችል ነገር በተቀላላ ከረንት አሴት እንለዋለን ማለት ነው ስለዚህ ከረንት አሴት means are an asset which are easily convertible into cash ማለት ነው በቀላሉ ወደ ካሽ ልንቀይረው የምንችል ነገር በአንድ አመት within 1 years ውስጥ ያለ ነገር በተቀላላ ከረንት አሴት ይባላል ለምሳሌ ስቶክ ኢንቨንተሪ ባንክ ባላንስ ማርኬተብል ሴኩሪቲ ሾርት ተርም ኢንቨስትመንት እነዚህ ነገሮች ኢንቨንተሪ ለምሳሌ እኛ ስቶካችን ውስጥ ያለ የሆነ እቃ ሊኖር ይችላል እነዚህ ነገሮች ይሸጣሉ በአንድ አመት ውስጥ ልንጨርሳቸው እንችላለን ወደ ካሽ ይቀየራሉ ልክ ሲሸጡ ወደ ካሽ ስለሚቀየሩ ከረንት አሴት ነው የምንለው ማለት ነው ባንክ ባላንስ ባንካችን ውስጥ ያለ ብር አለ እነዚህ ነገሮች ብናወጣቸው ለኛ ካሻችን ናቸው አይደለም ስለዚህ እነዚህ ነገሮችን በተመለከተ በጠቅላላ ስለዚህ ከረንት አሴት እና ፊክስድ አሴት ወይ ደግሞ አሁን ሁለተኛው ደግሞ ምንድነው የሚባለው ፊክስድ አሴት ወይም ሌላ ስሙ ነን ከረንት አሴት ይሄን ከረንት አሴት ካለን ይሄ ፊክስድ አሴት የሚባለው ደግሞ ነን ከረንት አሴት ወይ ደግሞ ሎንግ ተርም አሴት እንደ ስሙ እንደሚናገረው ምንድነው ሾርት ተርም አሴት አይደለም ሎንግ ተርም ነው ሎንግ ተርም ማለት ሞር ዛን 1 years እድሜ ያላቸው ነገሮች በተቀላላ ሀብት በተቀላላ ምን ይባላሉ ፊክስድ አሴት ይባላሉ ያ ማለት are an asset which are easily convertible into cash which are not እዚህ ጋር ተሳስቻለሁ which are not easily convertible into cash ይሄኛው which are easily convertible to cash ሲሆን ይሄ which are not easily convertible into cash ማለት ነው ለምንድን ነው በቀላሉ ወደ ካሽ ማይቀየርበት ምክንያት አንደኛው ለምሳሌ ፕሮሲጀር ይወዝባቸዋል ወደ ካሽ ለመቀየር ፕሮሲጀሮች ታይም ይፈልጋል ለመሸጥ ያነቃ ማለት ነው ለምሳሌ ላንድ አንደኛው የፊክስድ አሴት ምሳሌ ምንድነው አንደኛው የፊክስድ አሴት ምሳሌ ላንድ መሬትን ለመቀየር ምናልባትም ከአንድ አመትና ከዛ በላይ ፕሮሰስ ሊያደርግብን ይችላል ማለት ነው ስለዚህ ምን ተብሎ ነው የሚታወቁት እነዚህ ነገሮች ፊክስድ አሴት ነው ደግሞ ቋሚ ሀብት ምንላቸው ቋሚ ሀብት ይሄ ደግሞ በአማርኛ ሲተረጎም ጊዜያዊ ሀብት ከረንት አሴት ፊክስድ አሴት ቋሚ ሀብት ምንላቸው ነን ከረንት አሴት ሌላ ስሙ ሎንግ ተርም አሴት እነዚህ ቃላቶች ቢደጋገሙባችሁ የተለያዩ መጽሐፍ ስታነቡ እነዚህ ነገሮች ከመጡ ኦልሞስት ተመሳሳይ ናቸው ቢልዲንግ ፕላንት ማሽነሪ ኢኩዊፕመንት ፈርኒቸር እነዚህ በተቀላላ ምንድነው የሚባሉት ፊክስድ አሴት እንላቸዋለን ማለት ነው በአጠቃላይ ከረንት አሴት ምንላቸው ነገሮች እንደነገርኳችሁ ሞር ዛን 1 years እድሜ ያላቸውና ኢዚሊ ኮንቨርቲብል መሆን ማይችሉ ነገሮች በተቀላላ ከረንት አሴት እንላቸዋለን ለምሳሌ እነዚህ ነገሮች ማለት ነው ፊክስድ አሴት ደግሞ ምንለው ደግሞ በተቀላላ ምንድነው ብያችኋለሁ እድሜያቸው ከአንድ አመትና ከዛ ሞር ዛን 1 years እና ከዛ በላይ እድሜ ያላቸው ነገሮች ሆነው የሆኑ ነገሮች በተቀላላ ከሆኑ ፊክስድ አሴት እንላለን ዘ ኦቨርኦል ግን ዋና ማወቅ ያለባችሁ ከረንት አሴትም ፊክስድ አሴትም ይሁን አሴት መሆኑን ካወቃችሁ እኛ ዋና አሴት ነው አይደል የሚለውን ነገር ለመለየት ነው እነዚህ ነገሮች ማወቅ የሚጠበቅባችሁ እንጂ አሴት መሆኑን ካወቃችሁ አሴት ሲጨምር በምን ሳይድ ነው የምትመዘግቡት በዴቢት ሳይድ ትመዘግባላችሁ ማለት ነው ሲቀንስ በክሬዲት ሳይድ ይመዘገባል ማለት ስለዚህ እነዚህ ነገሮች በደንብ ማወቅና መገንዘብ ያስፈልጋል በደንብ ማጥናት ያስፈልጋል ማለት ነው እነዚህ ነገሮች ማለት ነው ስለዚህ ለዛሬ ይዤላችሁ የመጣሁት ይሄን ይመስል ነበር ለዚህ ቻናል አዲስ ሆናችሁ ሰዎች ካላችሁ ሰብስክራይብ በማድረግ ቤተሰብ መሆን ትችላላችሁ እንደዚሁም ይሄን ቪዲዮ ከወደዳችሁት ላይክ በማድረግ ሐሳብ አስተያየታችሁንም እንደዚሁ ኮሜንት ላይ በማስቀመጥ ልታሳውቁን ትችላላችሁ ጥያቄ ካላችሁ ጠይቁን ለዛሬ ጨርሻለሁ ሰላሙ ቻው